ጤና ይስጥልኝ ውድ ተመልካቾቻችን፣ አንድ አፍታ ብተና እነሆ ጀመረ። በዚህ ፕሮግራማችን ሀሳብ ይበተናል፣ ሀሳብ ተፍታቶ ወደ እናንተ ይደርሳል። በዚህ ፕሮግራማችን ሀሳብ ያላቸው ሰዎች ይጋበዛሉ፣ ሀሳብ አፍታተው ወደ እናንተ ያደርሳሉ። ዛሬ ይዤ የመጣሁት እንግዳይ ሁላችሁም ለማየት የምትጓጉት ሰው ይመስለኛል። አንዱዓለም በእውቀቱ ገዳ በተለያዩ የአምደ መረብ አምዶቹ ላይ በጣም ጥልቅ ሀሳብ ያላቸው ጽሁፎችን በማስፈር ይታወቃል። እንዲሁም የህግ ባለሙያ ነው። በወቅታዊ ጉዳዮች ላይ እዚህ ልናወጋ ነው የተገናኘ ነው። ዌልካም። አመሰግናለሁ እኔም ስለጋበዛች። የዛሬው የፕሮግራማችን ዋነኛ ማጠንጠኛ የሰብአዊ መብት ጉዳይ ነው። የሰብአዊ መብት ጥሰት ሰሞኑን በተለይ አንድ ዘጋቢ ፊልም በተለያዩ የመንግስት ሚዲያዎች መለቀቁን ተከትሎ አብይ ጉዳይ ሆኖ እየተወሳ ያለ አጀንዳ ነው። አንተ የህግ ባለሙያ ነህ፣ ከህግ አንጻር እንዴት ነው የሚታየው ይሄ ጉዳይ የሚለውን በሰፊው ትነግረናለህ። ስለ ዶክመንተሪው ጭብጥ እናንሳ። ብዙዎች በጣም እጅግ በጣም ዘግናኝና አሳዛኝ ግፍ ሲሉ ነው የገለጹት። በዶክመንተሪው ላይ ያየነው ጭብጥ ከሰብአዊ መብት ጥሰት አንጻር እንዴት ነው መገለጽ የሚችለው? እሺ፣ አመሰግናለሁ። እንግዲህ እኔ እንደ ማንኛውም ሰው ዶክመንተሪውን አይቼዋለሁ በቴሌቪዥን። በእርግጥ ዶክመንተሪ ላይ የታዩትን ሀሳቦች ከዛ በፊት እማውቃቸዋለሁ። ለምሳሌ ብንነሳ ማለት ነው ከዶክመንተሪው ላይ የብዙ ሰውን ስሜት ከነካው ውስጥ አንደኛው የተጎጂ የዮናስ ጋሻው ጉዳይ ነው። የዮናስ ጋሻውን በአጋጣሚ እኔ በፍርድ ቤት እኔ በያዝኩት ጉዳይ ላይ ምስክር ሆኖ ፍርድ ቤት መጥቶ ሲመሰክር ከመጀመሪያ ጀምሮ እስከ መጨረሻው እዛ ላይ ከተረከው በቴሌቪዥን ከታየው እንደውም የበለጠ ሲመሰክር አጋጥሞኛል። እና በእለቱ ሌላ ሰው አንድ የኔ ደንበኛ የሆነ ሰው በኖርማል ወንጀል ተከሶ ተደበደበ። ከመደብደብም በላይ ግን ሌላ የሚዘገንን አደጋ አሳዩኝና ይህን ወንጀል ፈጽም ያለው እንድል አደረጉኝ አለ። የኔ ደንበኛ ነው፣ አሁን ከሙያ አንጻር ስሙ አልጠራው ማለት ነው። ይህንን የፈረምኩት ሌላ የሚዘገንን ነገር አይቼ ነው ስላለ ፍርድ ቤቱ አስፈቀድና ይህንን ለአንተ የከበደህና የዘገነንህን ነገር አስረዳ ተባለ። ዮናስ ጋሻው ነበር በአጋጣሚ ችሎት መጣ። እዛ ያው አሁን እንደምታዩት ዶክመንተሪ ላይ እንዳያችሁት አይነት ጉዳት ደርሶበት ነበረ። በችሎት መጥቶ ሶስት ዳኛ ባለበት አቃቤ ሕግ ባለበት መሰከረ። እንደኔ እንዳትሆን ይህን አይነት አካል ጉዳት እንዳያጋጥም ብሎ ዝርዝሩን ሲያስረዳ እውነቱን ለመናገር ከሶስቱ ዳኞች አንዷ ዳኛ ሴት ዳኛ እያለቀሰች ነበር፣ አቃቤ ሕግ እያለቀሰ ነበር፣ እኔም ሁላችን ስሜታችን መቆጣጠር አቅቶን ነበር። በጣም አስከፊ ነገር ነው። እንደውም እንደኔ ግምት ዶክመንተሪ ላይ የታየው ጀስት ዘ ቲፕ ኦፍ ዘ አይስበርግ የሚሉት አላል ጫፉ፣ ወይ ህዝብን ስሜት ላ ለማድረግ ታስበው ሊሆን ይችላል። ምንም አልታየም እና በጣም ከዚህ በላይ ዘግናኝ ነገሮችም ተፈጽሟል። ይሄ ከሰብአዊ መብት ድንጋጌዎች አንጻር የሰው ልጅ ምን ድረስ ነው መብት ያለው ከሚለው አንጻር እንደው ለመናገርም የሚያስችል አይደለም የደረሰባቸው መከራና ግፍ እነኚህ ሰዎች ላይ። ይሄ ማክሲመም የሚባል ሰብአዊ መብት ጥሰት ተፈጽሞባቸው መሀል አዲስ አበባ ላይ መንግስት ባለበት ሀገር ይሄ ሁሉ ጥሰት ተፈጽሞባቸው ይሄ በዶክመንተሪ መቅረብ አለመቅረቡ ላይ ነው እንግዲህ አሁን አንዳንድ ውዝግብ እያየን ያለ ነው። መላው ኢትዮጵያ ህዝብ አውግዞታል ይህን ድርጊት ከተወሰነ ህብረተሰብ ክፍል በስተቀር። አሁን ዶክመንተሪው ሲታይ ዶክመንተሪው ከፍርድ በፊት መታየቱ ከህግ አንጻር ሁለት ነጥቦች ናቸው ያሉት። አንደኛ ተጠርጣሪዎች አሁን ባሉበት ደረጃ ወንጀለኞች አይደሉም። ተጠርጣሪ የሚባሉ ተጠርጣሪዎች ዘ ራይት ቱ ፌር ትራያል የሚባል ወይም ፍትሐዊ የሆነ ዳኝነት የማግኘት መብት አላቸው። ከዛ ውስጥ አንደኛው ምንድን ነው ይሄ ነገር ፍትሐዊ የሚያደርገው ምንድን ነው? እነሱን የሚዳኙ አካላት ራሱ ቀድመው እነኚህ ሰዎች ጥፋተኛ ናቸው ብለው እንዳይወስኑ ወይም ደግሞ ፕሪዘምፕሽን ኦፍ ኢኖሰንስ የሚባል አለ፣ በነፃ እንደሆነ የመገመት መብት የሚባል አለ። ከዛ አንጻር እና ባላንስ ላይ የምታስቀምጣቸው ነው እየተመዘኑ ያሉት ነገሮች እና ፍሪደም ኦፍ ፕሬስ ደግሞ ወይ ደግሞ የፕሬስ ነፃነት አለ፣ ህዝቡ መረጃውን በፈለገው ጊዜ ማግኘት መብት አለ። እነኚህ ሁለቱን ነው የምትመዝነው። እንግዲህ አንዳንድ ጊዜ አንዳንድ ራይቶች ወይም መብቶች ሁሌም መሳ ለመሳ ላይሄዱልህ ይችላሉ። አንደኛው አንደኛውን መጨፍለቅ ሊያስከስትህ ይችላል። አሁን ሰሞኑን እየታዩ ያሉ ተጠርጣሪዎች አንጻር እንደ ህግ ባለሙያ ከጠየቀኝ እኔ ምንም ችግር አለው ብዬ አላስብም። ሲጀምር ይህንን ፕሮግራም እያቀረበ ያለው ወይም እየሰራ ያለው አቃቤ ህግ ነው። የጠቅላይ አቃቤ ህግ ጽህፈት ቤት
ድሮንም እኮ እነዚህ ሰዎች ወንጀሉን ሰርተዋል እርግጠኛ ነኝ ብለው ነው ክስ ያቀረበባቸው። ይሄን ቴሌቪዥን ጣቢያ ሰርቶ ለቴሌቪዥን ጣቢያ ሲሰጣለው ጠቅላይ አቃቤ ሕግ ነው። ዳኞች ያንን ያሉ እንደማንኛውም ተራው ህዝብም ቤታቸው ሆኖ ያንን ያሉ። ያ ማለት ግን በተመሳሳይ እነዩን አስጋሻው እኮ በተመሳሳይ መጥተው ማለት በኋላም በችሎት መጥተው አሁን በቴሌቪዥን ይነገሩ ይነግራሉ። ታሳቢ መደረግ ያለበት ምንድነው? ዳኞች ተገዥነታቸው ለገ መንግስትና ለሊናቸው ነው። የቀረበላቸው ማስረጃ መዝ ነው። ከሌላ ሰው በተሻለ ማለት ነው። በተሻለ በመጨረሻ ላይ ጥፋተኛ ናቸው ወይ ማደሉ የሚል ውሳኔ ያስተላልፋሉ። ስለዚህ ቀድሞ በቴሌቪዥን መታየቱ ህዝቡ አይደለም የሚፈርደው፣ አፍተሮል የሚፈርዱት ዳኞች ናቸው። ዳኞች ይህንን ሰምተው ይህን በቴሌቪዥን ስላዩ ፍርድ ያጣማሉ ተብሎ የሚታሰብም አይደለም። ስለዚህ ከአሁን የሚነሳው ዶክመንተሪ ቀድሞ ታየ አልታየ የሚያመጣው በፍርድ ሂደቱ ላይ ምንም ለውጥ የለም። አንዴ እዚች ጋር አንድ ጥያቄ አከል ማድረግ ፈልጋለሁ። በተለይ በጣም ያወዛገበ ሰው ነው እዛ ዶክመንተሪ ላይ የተጠቀሰው። ቀንቀን ዳኛ ይሆናል የህግ ሰው ሆኖ ሲፈርድ እናየዋለን፣ ማታ ማታ ይገርፈናል ሲባል የነበረ ሰው አለ። ፎቶ ሁሉ ተለቋል። ይሄ ሰውዬ በቅርበት ታውቀው ነበር ወይ? እስቲ ስለ እሱ ንገረን። እስቲ እንደዚህ አይነት የህግ መንግስት ጥሰት የሚፈጽም ሰው እንዴት ነው የፍትህ ዳኛ ሆኖ ፍርድ ቤትስ እንዴት ነው ሊቀመጥ የሚችል? አሁን እዚህ ነጥብ ላይ ግራ የሚገባኝ ነገር ማለት ነው፣ እንደውም በቴሌቪዥን ሳይ በጣም ሰርፕራይዝ አድርጎኛል። ለምን ዳኛ ዘርዓ ወልደሰንበት ይባላሉ። የእኔ ጁኒየር ናቸው፣ አዲስ ዩኒቨርሲቲ የተማሩ ናቸው። በወዳጅም ነን እስከ ተወሰነ ጊዜ ድረስ ማለት ነው። በኋላ ላይ በተፈጠረ የፖለቲካ የማስተሳሰብ መራራቁ ቢኖርም በቅርብ አውቃቸዋለሁ። ምንድን ነው እኔ ሞስት ፕሮባብሊ የምጠረጠረው አሁንም እነኛ እንግዲህ ቪክቲሞቹን አግኝቼ የመጠየቅ እድል ስላላገኘው እሳቸውንም ማግኘት ስላልቻልኩ እኔ የምጠረጠረው በአጋጣሚ እኚህ ሰው አቃቤ ሕግ ነበሩ። ከአቃቤ ሕግም ጠበቃው ነው፣ ከጠበቃ ደግሞ ዳኛ የሆኑት እነኚህ ነገሮች ያደረጉት በጣም በአጭር ጊዜ ውስጥ ነው፣ ወዲያው ወዲያው። እኔ እንደውም እሳቸውም እንደው የሆነ እድሉን ሲያገኙ ሊናገሩት ይችላሉ፣ አብረን ሻይ እየጠጣን ዳኛ መሆናቸውን ሳላቅ ማለት ነው። እያወራን እያለ መቼ ነው ዘርዓ ዳኛ እንትን ዳኛ ሆንኩት ላስት ታይም ምንድን ነበር? ጠበቃ አልነበርክ እንዴ ያልኩት። እንግዲህ በሌሎቻችን እንደዚህ አይነት ፋስት ትራንዚሽን አይካሄድም፣ በሮኬት ፍጥረት ነው። በሳው አንዴ አቃቤ ወዲያው ጠበቃ ወዲያው ዳኛ ነው ያሉት። እና መቼ ነው እንደዚህ ሆንከው? እና ጓደኞቻችን እየሳቁ ነበር እዛ አብረን ሻይ የምንጠጣ ውስጥ። እና ግምቴ ነው የዛኑ ቀን ዳኛ ሆኖ የዛኑ ቀን ማታ መጥቶ ምርመራው ላይ ተሳተፈ አይደለም፣ ግምቴ ነው አቃቤ ሕግ እየሆኑ ተሳትፈው ከዛ በኋላ ወዲያው የእኛ ሀገር ችሎት ቀጠሮን ታውቀዋለህ፣ ሶስት ወር አራት ወር ነው። ከዛ በኋላ ደግሞ ዳኛም ሆነው መጥቶ ሊሆን ይችላል ነው የእኔ ግምት። እንግዲህ እንጂ ቀን ዳኛ ማታ መርማሪ ይሆናሉ የሚል እኔ በዚህ ደረጃ የወረደ ነገር ውስጥ ይሳተፋሉ ብዬ አላስብም። ያ አጋጣሚ ሊሆን ይችላል ነው። ከምንሰማቸው አንዳንድ ነገሮች አንጻር ደግሞ ይሄም ላይሆን የሚችልበትም ነገር የለም፣ ላይሆን የሚችልበት እድል የለም። እንደው እኔ ዝም ብዬ እንደዚህ ሳስበው አገዛዙ እንደው እንደ ጥሎሽ አቅርብልኝ ሊል ይችላል እኮ። ምንም ነገር እየተፈጠረ ያለበት ነው ከአንዳንድ ነገሮች አንጻር ማለት ነው። ለምሳሌ ቅድም አሁን በነገርኩ የዮናስ ጋሻው ኢንሲደንት እኔ ምን አረጋግጦልኛል? ሀብታሙ አያሌው የሚባል አክቲቪስት አሁን አሜሪካ የሄደ ትዝ ይል እንደሆነ ሰዎች ማዕከላዊ ውስጥ ተሰቅለው እንደዚህ ሲገረፉ አይቻሉ አለ። እና ማዕከላዊ መስቀያ ያለ የለም ተብሎ ስንከራከር ትዝ ይለኛል ፐብሊክሊ ከሰዎች ጋር ጓደኞቻችን ጋር። ከዛ በኋላ ቅድም ባልኩ ኢንሲደንት ላይ የኔ ክላይንት ከውጭ ሀገር የመጣ 17 ዓመት ቆይቶ ኢትዮጵያ ውስጥ መጥቶ አንድ ክራይም ፈጽመሃል ተብሎ የታሰረ ነው። እና መቱት፣ በጣም ትልቅ ነው፣ ሂዩጅ ነው። መቱትና ለድብደባ የሚመች አይደለም የኔ ክላይንት፣ በጣም ሂዩጅ ነው። ከዛ አሳዩት፣ ዮናስ ጋሻው ተሰቅሎ እጁ እንደዚህ ተድጎ ተሰቅሎ አሳዩት እና ፈረመ። ዮናስ ጋሻውም እንደኔ አካል ከሚጎል ብትፈርም ይሻላል አለው። ከዛ በማግስቱ ሄድኩኝና ማዕከላዊ ገብቼ ክላይንቴን ጠርቼ ያናገርኩት ነበር። ለምንድን ነው ማለት እንትን ቃል ሰጥተሃል አልኩት። አዎ። ምን ብለህ ሰጠህ? ፈጽም ያለው ወንጀሉን ብዬ። እንዴት ስል የሆነ ክፍል ወስደውኝ ሰው ተሰቅሏል፣ ደሙ በእጁ ይወርዳል አለኝ። ይሄ እንግዲህ ስለ ኢትዮጵያ ፖለቲካ የማያውቅ ጀስት ከውጭ ሀገር ቆይቶ የመጣ ነው፣ ቆይቶ የመጣ በሳምንት ትራንዚት እንደዚህ ይደረጋል አልኩኝ። ከጓደኞቼ ጋር እኔ በጣም ክርክር ነበር፣ እንደዚህ ደረጃ ይደርሳል ብዬ አላሰብኩም። ይሄንኑ ልጅ ነው በቃ ከሆነ በኋላ ለምስክርነት እንደርስ ያ ልጅ የተሰቀለው ልጅ ፈልግልኝና ከማረሚያ ቤት እንደገና ምስክር አድርጋ አምጣ ብለን ያው ኬዙ እንደውም በጨረሻ ላይ ለኛ ተወሰነልን። እና ምንም ነገር ሀፕል ሊያደርግ ይችላል ልፈልግ ነው እዚያ ጋር ሶፋር በነበረው ደርግን አውሬ አድርጎ የመሳል እንትን አባዜ ነበረው ያ አገዛዙ እስከ ቅርብ ጊዜ 27 ዓመት እሱን ሲነግረን ነበረ።
ይሄንን ገርስሽ ያላችኋለሁ ያለ እንደ ውለታም ሲቆጥር ነበር እና እንዴት ነው ሊታመን ይችላል ያንን ከዛ የከፋት አስከፊ የሰባይ መጥሰት የሚፈጽም አገዛዝ ሆኖ ቁጭ ማለት ነው አይታሰብ በነገራችን ላይ እንደውም እዚች ነጥብ ላይ አሁን ማከለያ ላይ አሁን እናተነጠን ተመለሰን የሚያሳዝነኝ ነገር አሁን የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የተናገሩት ነው ኃይለም እንትን ማከለያ ይዘጋ በተባለ ጊዜ ምን እንደያሉት ለሰው ማከለያ የቀድሞውን ስርዓት የደርግን ስለሚያስታውሰው ስንል እንዲዘጋው ስለነናል አሉ አራት ፖሊስ በርግጥም ያሁኑ ማከለያ ያስከፋል ከደርግ ሳቻ እንደም እንዲነ እንደፈል ማድረግ እንደፈልጎ አልገባኝም አሁንም ድረስ በደርግ ጊዜ የተፈጸመ የነበረው ነገር ምንም የተለወጠ ነገር እኮ የለም ለ27 እኛ በሰራጋጣሚ ስለምናቀው ፍርድ ቤት እንመላለሳለን ደበኞቻችን ቢደረግባቸው ቶርቸር እና ያለ በነገራችን ላይ ለፖለቲካ ብቻ አይደለም ለሌላም ለታራም ወንጀል ጭምር ከባድ ቶርቸር አመርማሪዎቹ በጣም ዝቅተኛው ቀጥ ያላቸው ናቸው ቴክኒክና ሌሎች ታክቲክ የወንጀል ምርመራ አለ በዛ ተደግፎ ማውጣት ስለማይችሉ ወደ ዱላ ነው የሚሄዱት እና የሚያስከረ ደግሞ ምንድነው በፍርድ ቤት ስንቀር ለምሳሌ የኔ ክላይንት ተደበደበ ዳኛው ምንድነው ያሉት አውጣ ሹራቡ እንደዚህ አወለቀና ችሎት ላይ ያሳየ በጣም ተጎድቷል ፕሩቭ አድርጉ ያሉልኛ ምንድነው ማን እንደደበደበ ፕሩቭ አድርግ ተባለ ማን ሊደበድቡ ይችላል ኢንሜት ሌላ አብሮ የታሰረ ሲደብድቦት ይሆን ይላል ፍርድ ቤት ፍርድ ቤት እርግጥ ባላየው ነገር እንዲፈርድ አይጠበቅ ግን እንዲህ ነው ስንኖር የነበረው እንደዚህ ነው በቃ ከተደብዳቢው ውጪ ሌላ የተሻለ ምስክር ሊኖር ይችላል ወይ እንዴ ነው አንተ ደበደብከኝ አይደል አንተ ነህ ደበደብከኝ ያልኩኝ የተናገር ከዚህ የተሻለ ማስረጃ እንዴት ላቀርብ ይችላል መርማሪዎቹ ሲምፕሊ ሌሎች ድርጅቶች አብሮ የታሰሩ ደብዳቤዎች ነው ይባላል አሁን በህግ ምንድነው presumption of proof እንትን burden of proof ይባላል አንተ ነው አለጅ የምታደርገው ፋክት ፕሩቭ አክት ይባላል which is very impossible የሆነ ነገር ማለት ይሄ ነበር ሲደረግ ነበር ፍርዴቶችም እኔ አግዘዋል በተሰዋሪ አግዘዋል ይሄን ነገር ችላ ማለት አንዳንድ ቆራጥ ዳኞች ነበሩ በርግጥ ይሄ ማንንም እንደዚህ ተሰባብሮ ወጥቶ ማንንም ሊያረጋው አይችልም እናንተ ናችሁ ብለው ማስጠንቀቂያ የሚሰጡ የፖሊስ ኃላፊዎችን አስጠርተው የሚገስጹ ዳኞች ነበሩ መናቃቸው ጎበዞች በጣም ግን ጥቂት ሌሎችን ጥቂት ናቸው የግ ባለሙያዎችንም ሌሎችን እንደዚህ ያስለፉ ነበር አረጋግጡ በምንድን ነው የሚረጋገጠው ኢቭን አንድ ኬዝ ላይ የኔ ደንበኛ ሲደበደብ ውጪ የነበረ በር ላይ ቆሞ የሚጠብቅ የነበረ ሌላ ሰው ምስክር አረኩኝ አዛ ምንድነው ሲጠይቁት የነበረው ዳኞቹ ልክ ሲመታየት አለ አይደል በሩ ገርበብ ብሏል ወረፋ እየተበቀለ ከሌሉ ሰባት ሰዓት ያኛው ሰው እየተደበደበ እኔ ወረፋ እየተበቀኩ ነበር ለምርመራ አንም ከብቸ ተደብደባለ ግን አክቹዋሊ ሲጮት ሰማለህ እንጂ ሲመታ ሰምታል አሉት የምሬ ነው ከዛ ይሄን ብሩ ማርጋል አልቻለ ድብደባውን በቃ የታለፈበት የተሰጠቃል ይሄ ነበር በቃ መሳዝን ግብረሰዶም እስከ መፈጸም የሚደርስ ወንጀል አለ በጣም እጅግ አስነዋሪ በባህላችንም ጭምር ማለት በህግ ብቻ አይደለም በባህላችንም ጭምር በጣም የሚነወር ተግባር ተፈጽሞብኛል ያሉ ሰዎችም አሉ። ከዛ ውጪ ደግሞ የተጠያቂነት ወሰኑስ እንዴ ነው? ሰፍቶ አገዛዙ ላይ መውደቁ ይቀራል ወይ ይሄ ነገር? አዎ አሁን የግብረሰዶም ደረጃ የሚፈጸም የሰማሁት ነው የዛሬ 2 አመት ወይስ ከሁለት አመት በፊት ሊሰማሁት በችሉት አንድ ተጠርጣሪ ቀርቦ የደረሰበትን በደል ያስረዳ ነው ያለቀሰ ነውና ብዙ ነገር ተናገረ። እንደዚህ አድርገውኛል አለና አንደኛው ነው ያደረጉኝ ነገር ለመናገር የኢትዮጵያዊ ወንድነት ክብሬ የማይፈቅድም አለ። የዛ ቀን I was shocked because ሌላ ነገር ተደረኩ የሚላችሁ ነገር አስከፊ ናቸው። ከዚህ ባሰ ምን ሊሆን ይችላል? እና ካንደ ሌላ ኮርት ውስጥ ብሎ nobody asked him ግን ከዛ በደንብ ኢንሲስት ያደረገበት የለም አለ። አንዱን አልናገርም ብሎ እንባ ተናንቆት መናገር አጋቱ። ከዛ ኔና አንዴ ስራ ባልደረበይ እየወጣን ወኬ ቀድሞ ገብቷል አለ ሰባበ። ይሄ እንደሆነ ገብቷል ወንድነት የኢትዮጵያ ክብር የማይፈቅድልኝም ብሎ ሲያለቅስ በቃ በዛ ቀን እኛ መሳመብ ላስካክተን ነው በጣም ተበሳጨ። ከዛው እንትን በጣም ያዘን ነበር። ይሄን እንግዲህ መንግስት የሚያቅ ነበር አዲስ ነገር አይደለም። እኔ እንጃ በሃይ ፕሮፋይል ያላቸው ስረኞችን ምን ጠይቅም ይሄ ነገር አልደረሰባቸውም ብዬ መናገር ይከብደኛል። ይሄ ነገር ደርሶብኛል ማለትም ለኛ ሶሳይቲ ከባድ ስለሆነ ከባድ ነው እንጂ ይሄ ሲደረግ ነበር። ይሄንን ይሄውን እኔ የሚገርም ነገር ለምሳሌ ይሄን ስፔሲፊክ ኬዝ ራስ ወጣው ለምንም ፐርፐዝ እኮ አይደለም የሚደረገው ለመንግስትም አይጠቅመውም ነበር። ይሄ ቸልተኝነት ካልሆነ በስተቀር ለህዝብ ደንታ ቢስነት ካልሆነ በስተቀር አንድ ሰው
መረጃ የሆነ ፕሮብለም አረክ መረጃ ለማውጣት ነው መቼም ግርፉም ነው። ከዛ በኋላ እነኚህ ሰዎች ግን ተደጋጋሚ አደጋ ሲደርስባቸው የነበረው ወይ ሰዎች ወጥተው ዲሞራላይዝድ ሆነው እንዲኖሩ ከፖለቲካ እንዲገለሉ ወይ ከምናም ካልሆነ በስተቀር ምንም አይረዳም። እኔ ቶርቸርን እንደው ትክክል ነው ያልኩ ሳይሆን ይሄን ነገር ደብቀሃል አውጣ ብለህ ተደብደባል አንድ ሰው ያን ቃት ይሄ እንደዚህ አንድ መረጃ ለማግኘትም አይነት አይደለም የኛ ጥላቻም የመነጨም ይመስል ከጥላቻ ያ አዎ በቃ ልክ ቀኛ ገዛዝ ውስጥ ያለ እስኪ መስል ድረስ ነው የተደረገው። ይሄ ነው እንግዲህ ይሄ ዶክመንተሪ ለምን ታየ ነው የሰሞኑ ግርግር። ወደሱ እንምጣ። በርካቶች አልተስማማቸውም። አንዳንድ ወገኖች እንደውም ዲስኮንፎርታቸውን የገለጹበት መንገድ በጣም በጣም አስቀያሚ የሆነ ምላሾች ግብረ መልሶች ሲሰጡ ነበር። እንደውም በተጎጂ ሰዎች እንደዛ አይነት ሀዘንና ሰቆቃቸውን በገለጹ ሰዎች ላይ ሹፈት እና ስድብ አይነት ሪአክሽን ነበር ያሳዩት። ይሄ ከህግ አግባብ እንዴት ይታያል? በጣም ጥሩ። አሁን ይሄ እንግዲህ እንደ ግለሰብ በአካል አግኝቼ ካወራኋቸው ሰዎች ጥቂት ሰው ነው ያው ይሄን ፍለፊት የሚለው፣ ግን ሶሻል ሚዲያ ላይ የኛ ህዝብ የተለየ ባህሪ ያሳየ ነው ያለው። አሁን ይሄንን አውቶማቲካሊ ዩናኒመስ የሆነ ውግዘት ይከተላል ብለ ያሰብከውን ነገር ወጣቶች የተማሩ ምትላቸው እንደዚህም ብለ አይተ እንኳን የምትገምታቸው ሰዎች የሹፈት አሁን አንተ እንዳልከው ጉዳዩ ሞከይ ማድረግ ምናምን አይቻልም። በጣም አዝኛለሁ ነው በዚህ አዝኛለሁ። ከሚታወቁ አክቲቪስቶች ለምሳሌ ከገራፊዎቹ በላይ እንደውም የሚያሳዝነው እነሱ ነው። በጣም በጣም በእርግጥ እኔም እንደዛ ነው ለኔ የሚሰማኝ። ከማዘን ብቻ ባለፈም ብቻ አይደለም ተበሳጭቼ ብዙ ነገር ስናገርም ነበር። አንድም እንደው ብዙ ፎሎወር ያለው አክቲቪስት ጭራሽ ይገባቸው ነበር ሁሉም የፖስት ያደረገ ሰው አለ። ይሄንን እንደ ህግ ባለሙያ እንደ ማንኛውም ሰው ከጠየቀኝ በጣም አዝኛለሁ። ከነኚህ ሰዎች ጋር እንዴት ነው ሰው ተብለ ተደምረህም መኖር የሚቻለው ብለናል። ከብዙዎቻችን አንድ ነው ሀሳባችን። ግን እንደ ህግ ባለሙያ ከጠየቀኝ ያስቀጣልም ይሄ እንደዚህ ማለት በኢትዮጵያ በተሻሻለ የወንጀል ህግ 480 አንቀጽ 480 ላይ ምን ይላል? ወንጀልን ዲፌንድ የማድረግ ወይም ደግሞ ይሄን ነገር በፐብሊክሊ የሚወገዝን ነገር የወንጀልን ተግባር ዲፌንድ ማድረግ በራሱ የሚያስቀጣ በእስራት የሚያስቀጣ ነው። በይፋ የወንጀል ፈጻሚውን ለምሳሌ አንድ ሰው ወንጀል ፈጸመ ተባለ፣ አንተ ደግሞ ፐብሊክሊ በወርድ ወይም በቃላት በጽሁፍም በገስቸር በአካላዊ እንቅስቃሴም ጭምር እሰይ ጎሽ እንኳን አደረገ ብትል ይሄ ብቻውን ራሱ ወንጀል ነው። ያደረገው ሌላ ነው። ይሄ ብቻውን ፐብሊክሊ ዲፌንድ ማድረግ ይገባቸዋል ብትልም ይሄ በጣም ወንጀል ነው። ወንጀል ነው እንግዲህ የኛ ሀገር አሁን ምንድን ነው ያለው? አሁን ያለው እንትን ሁሉንም ነገር በፖለቲካ አይን የመዘነው ነው እንጂ ወንጀለኛ አለ፣ ወንጀለኛን አለማቅረብ፣ ወንጀለኛ መሸሸግ ራሱን የቻለ አንድ የህግ ጥፋት ነው። አክሰሰሪ አፍተር ዘ ፋክት ይባላል። ወይም ከበኋላ ደግሞ ተደራቢ ሆነ የምትመጣበት አለ ተጠያቂ የሚያደርግ መሸሸግ ወንጀል ነው። ማበረታታት ወንጀል ነው። ዲፌንድ ማድረግ ትክክል ነው ብሎ መናገርም ወንጀል ነው። እነኚህ ነገሮች አሉ። ያው አሁን ያለው መንግስት በፊት የነበረው ስርዓት ያላጠፉትንም ሀሳባቸውን በነፃነት የተናገሩ ሰዎችንም ሲያፍስ ስለነበረ ከዛ ለመለየት ሲል የምርም ወንጀል ፈጻሚዎችን እየተወ እንደሆነ ነው ምን የማስበው። የበፊቱ ለምሳሌ የዞና ይንጦ ማርያን ጨምሮ ምናምን ምንም ሳያጠፉ የሚታሰሩ ነበሩ። ያንን የተለየው ነኝ ለማለት ሲል አሁን ግን እያጠፉ ያሉ ህዝብን ከህዝብ እያጋጩ ያሉ ሞብ ሊያስነሳ የሚችል ንግግር እየተናገሩ ያሉ አክቲቪስት ነኝ በዛ ሽፋን ይሄ እንግዲህ ይሄ ፍሪደም ኦፍ ኤክስፕሬሽን እዚህ ድረስም አይደርስም። እኛ ሀገር እየተደረገ ያለው በጣም ቅጥ ያጣ ነው። እንግዲህ ወደፊት ሀገር ሲረጋገም እነኚህ ሰዎች ወደ ህግ ተጠያቂነት ስር ይመጣሉ ብዬ አስባለሁ። በአክቲቪስትነት ስም አንተ እንዳልከው በጣም ድንበር የጣሱ ነገሮች ይፈጸማሉ። በጣም በጣም የወጡ ነገሮች ማለት እንደዚህ አይነት ብሶትና እንደዚህ አይነት የሰብአዊ መብት ጥሰት የደረሰባቸውን ሰዎች ዲሞራላይዝ እስከማድረግ የመሄድ ብሔር ውስጥ የመሸሸግ ነገር አለ። ከዛ ውጭ ደግሞ እንደዚሁ ብሔር ውስጥ ተሸሽጎ ወንጀለኞችን ማለት ነው ጥላ ከለላ ሆኖ መደበቅ አይነት ባህሪም ሲንጸባረቅ እያየን ነው እና እሱ ስኬት ድረስ ሊያዛልቅ ይችላል። በጣም ይሄ በተለይ ደግሞ ህግን የማስከበርና ወንጀለኞችን ለፍትህ የማቅረብ ሂደቱን ትልቅ እንቅፋት የደቀነበት ጉዳይ ይመስለኛል። በዚህ ላይስ
አዎ ይሄ በነገራችን ላይ እኔም በየቀኑ ማስበው ይሁ ነው መሰለ አንድ ሁለት ጥፋት እያጠፋ ነው አንድ ያሁን ወንጀለኞችም ቶሎ ወደ ፍትህ እንዳይቀርቡ ያደረግን ጉዳዩን ሌላ አንግል እየሰጠ ነው ወደ አልተፈለገ አቅጣጫ እየመራ ነው ሁለት ደግሞ አዲስ ትሬንድም እየመጣ ነው ባለፈው ጠቅላይ ሚኒስትር አብይ አህመድ የተናገሩት አለ ጥፍር ሲነቀል ብሔሩን አማክሮ አይደለም ሲሰርቅ ብሔሩን አማክሮ አይደለም ኢቨን ሰርቆ ራሱ ለብሔር አባሉ ወይ ለብሔረሰብ አባሉ ያካፈለ መኖሩን አይዳውትም ግን አሁን ያዝ ስትለው ግን ብሔር ይላል መሸሸጋ ያደረገ ነው ይሄ መጥፎ ትሬንድ የሚያስለመድ ነው ወደፊት ለምሳሌ አሁን ከዚህ ቀደም በነበረው የሰባይ መፍተሰት በደርግ ሲፈጸም በነበረው ሁሉንም ፈጻሚዎች በቁጥር ስራው አይደል ተገቢው ፍትህ ሰጠናቸው ያ የፍትህ ሲስተም የፍትህ አሰጣጥ እንደ አለቀጥ የተራዘመ ከሆነ በስተቀር በቃ ትክክል ነው ሁሉም የእጁን አግኝቷል አሁንም መሆን የነበረበት እንደዛ ነው በዚህ ውስጥ የተሳተፉ ሰዎችን የቻልነውን ያህል ወደ ፍትህ አቅርበን ከዛ ደግሞ ሌስ ሙቭ ኦን ብለን ወደሚቀጥለው ላይፍ ይሄን ቻፕተር ዘግተን መሄድ ነበረብን ግን ያ ትሬንድ ተፈጠረው ምንም አድርግ ትንሽ ቆይቶ ነው እርግጠኛ ነኝ በመኪናም ሰው ገይተ ብሄሬ ማለት ሊጀመር ይችላል ወደዛ ያመራ ነው ወደ አልታሰበ ምክንያት ሰዎችም ወደ ዲፌንስ ያልተለመደ ዲፌንስ እሱ ሁለት ያጠፋ እነኛ ለመያዛቸው ነው ለሌሎችም ትሬንድ እየሰጠ ይሄ ነው ወዴ ፈጽሞ ማልቀበለው ነገር ነው ከዚህ በኋላስ ምን ቻሌንጅ ይገጥመዋል ይሄ አዲሱ አመራር ምን አይነት ፈተናዎች አሉበት አዲሱ አመራር እኔ የምለው ምንድነው አሁን በመሃል እኛም ራሱ አንዳንዴ እንደ አክቲቪስት ምን ሞክራለን አንዳንዴ የተወውን ላይ መስለን ነበር የተሸነፈ በቃ እጅ ሰጠው ይንል ነበር ግን አሁን ስናየው ትሬንዱ እንደዛ አይመስልም የፈጀውን ጊዜ ፈጅቶ እነኚህ ሰዎች ወደ ህግ ማቅረብ አለበት እነኚህ ተለቀው ባሉበት እነኚህ ሰዎች ያንድ ብሔርም አይደል ከሁሉም ብሔር ከሁሉም ብሔረሰብ የተጣጡ ሰዎች ወደ ህግ እስካልመጡ ድረስ ቻሌንጁ ይቀጥላል ወንጀል የሰራ ሰው ለራሱ አምሮ ሰላም የለውም ያምሮ ሰላም ለራሱ ደሞ የለው ሰው ለአካባቢው ሰላም ያለው ገንዘብም አላቸው እኮ እሱ ትልቅ አቅም ነው ያላቸው እንግዲህ ተዘረፈ የተባለው ገንዘብ አፍሪካ ለማበጣበጥ ይበቃል እንኳን ስለዚህ እነኚህ ሰዎች በጥላስ መቀመጣለ የፈጀው ጊዜ ተፈጅቶ አሁንም አለበዛ ቻሌንጁ በጣም ይቀጥላል ምናልባት ግን እነኚህ ሰዎች ከተሸሸቡበት የህዝብ ጥላና ከደላ ስር ለማውጣት የፖለቲካ እንትን ያስፈልጋል ህጉ ብቻ በደረቁ ተግባራዊውን ሳይሆን አሁን እንደምናየው ተራ አክቲቪስቶችና እንትኖች ብቻ አይደለም እየደገፏቸው ያሉት ተራው ህዝብ ብቻ አይደለም በክልል መስተዳድሮች ጭምር እነኚህ ሰዎች ድጋፍ እያገኙ ስለዚህ ለህግ የማቅረቡ ስራ እኮ የብሔር ተዋጽኦ ይኖረው ይሄ እንደዛ አይነት ስከብ ድሮሽ ሁመት ነበር የብሔር ተዋጽኦ ይመጣጣን የሚባለው አሁን ሃውስ ኦፍ ፌዴሬሽን ያስመስሉት ነው ማለት ከየብሔሩ አንድ ሌባና ጓጣ ነው እንግዲህ በአንድም ሆነ በሌላ አጋጣሚ እኮ ካንድ ብሔር ወይም ብሔረሰብ አጥፊ ሊበዛ ይችላል ለምን በእኛ ሀገር እንደ አብዛኛው የአፍሪካ ሀገር ወደ ስልጣን የሚመጣው አንድ ግሩፕ ነው የዛ ግሩፕ በጎሳ የመጠራራት ነገር ደግሞ ነበር ይሄ ምናው እኮ ነው ማለት ማለት ወደፊት ምናልባት አሁን ያለው መንግስት ሞር በኦዴፓ የበላይነት ያለ ነው ያዲግ ቢባልም አሁን ኦዴፓ የበላይ ይመስላል እንደዚሁ ከቀጠለና ይሄ መንግስት ሲወርድ እኮ ወደፊትም ደግሞ ተጠያቂ የሚሆነው የሚበዛው እንትን ከኦሮሞ ብሔረሰብ ይመስላል ይሄ ያለ ነው የትም የሚያጋጥም ነው ስለዚህ እነኛ ሰዎች እናዋጣ መዋጮ እናርግ አይነት ነገር ትቶ ይሄን ነገር ሰው ወደሚቀጥለው እኛ ብዙ ጥያቄ ያለብን ሀገር ነን ብዙ የልማት ብዙ የሌላ ኢሹ ያለብን በቢሊየን የሚቆጠር ዶላር የዘረፉ ሰዎችና ግብረ ሰዶም ብለው ጥፍር መንቀል ብለው ይሁሉ የፈጸሙ ወንጀለኞች ይዘን ሹሩሩ ብለን ስለነሱ ስናወራ ምን ከርምበት ጉዳይ መሆን የለበትም እኛ ራስዎ ለምሳሌ እኛ አሁን ፖለቲካ በንቃት እንደምንከታተል ሰዎች ማለት ነው የዶክተር አብይ መንግስት በሌላ ጉዳይ ለመተቸት እንፈልጋለን በሌላ ጉዳይ ቻሌንጅ ይሄ ለምን ያልተሰራው በፖሊሲ በአፈጻጸም ግን ለዛም ይሁን ጊዜ አልተገኘም አሁንም ያለነው ገና ልክ እንት ላይ ነው ትራንዚሽኑ ቻፕተሩን ዘግተው ወደሚቀጥለው እንድንሄድ አላስቻሉንም አሁንም ቢሆን መሆን ያለበት ረጅም ሰዓት የፈጀ አደራዳሪም ተመድቦ ቢሆን ብሔራዊ እርቅ እኮ ተጀምሯል እዛ አይነት ኮሚቴም የማዋቀር ሙከራዎች አሉ ፋርሳይትድ ሆነን አይ ማየት አለብን የትግራይ ክልላዊ መንግስትም ቢሆን የኦሮሚያም ክልላዊ መንግስትም ከነኚህ ሰዎች የፖለቲካ ኤሊቶቹ ጋር ተቀምጦ ተደራድሮ
ይሄን ነገር እልባት መስጠት አለበት ተብሎ አለበለዚያ እቺ ሀገርም እንደ ሀገር የመቆየት ልውን ነው ስጋት ውስጥ እኔ እንደዚህኛው ሀገር አሁን እንደ ኢትዮጵያ ከተየከይ ማለት ነው አሁንም ቢሆን ጉዳውን በቅርበት ስለማቆም እነኚህ ሰዎች ለፍትህ እንዲቀርቡ ፈልጋለሁ ከምንም ነገር በላይ መቼም ቢሆን መቼም ይሄ አይ በቃም ቢባል ከዚህ በላይ መካረር ነው ተብሎ ተዘግቶ የሚከድ ፋይል የለም እነኚህ ሰዎች ወደ መቅረብ አለባቸው መቼ ሀገር በሚያፈርስ ህዝብ በሚያበጣበጥ መንገድ አይሁን ብቻ ድርድሩ ይካሄድ ዛሬም ነገም ከነጎዳም ዲስከስ ይደረግበት እስቲ ከዛ በኋላ ይሄን ፋይል ዘግተን ወደ ሌላ ይሹን ይድ ይሄ ነው እኔ አስተያየት እንደ ህግ ባለሙያ ማለት አን የምታቃቸው የሰባይ መብት ጥሰቶች ሊኖሩ ይችላሉ መጨመር አለበት መነሳት አለበት ምትለው ሐሳብ ካለ ኬዞችም ካሉ እዙ ጋር አክለን እንደምደቦ የዛሬው አው እኔ እንደ ህግ ባለሙያ ምንድነው አሁን አንዳንድ ባለፈው ሲስተም ተጎጂ የነበሩ ሰዎችን ሳገኝ የሚገርም ግራፊዎቻቸው ይሄን በደል ያደረሱባቸው ሰዎች አሁንም እየኖሩ እዚህ ጋር ልብ ነው የሚገባ ነገር አለ አሁን አንድ ክርክር አለ እዚህ ጋር አንዳንድ ሰዎች ምን ይላሉ እንዴ ከሌኮ ተከፍሎት እንትን በደሞዝ ነው የሚሰራው ምን ያርግ እሱ ጀስቲስ ግን እንደዚህ አይደለም ጀስቲስ አንተ ስለ ጠባሳ አለ ያ ጠባሳ ምንም የሚፈጥርባል ሳይኮሎጂካሊ የፊዚካሊ ግን ያ ሰውዬ ደግሞ በፍትህ ጥላ ስር ሲውል ማየት አንድ ፈውስ ነው በጣም ያ ሰውዬ ደግሞ እንደዚሁ አብረው አንተ ሲገርፈ የነበረ ሰው አንተ ግቢ ኮንዶሚኒየም ውስጥ አብረው ሲኖር ማየት ደግሞ ሌላ ህመም ነው ያ ህመም ብቻ አይደለም ሌላ ህመም መጨመር ነው እኔ እንደ ህግ ባለ ነው ያምለው ሰዎች ሄደው መጥራት ይችላሉ አሁን እነ ዮናስን ያየ ነው ሌላ ብዙ ተጎጆዎች አሉኩ ብዙ ማረሚያ ቤት ፖሊስ ጣቢያ የመርመራ ቦታዎች ሄደው ይሄ ብሎ ማውጣት የሚችሉ አሉ። እነኚህ ሰዎች በሙሉ ሊጠየቁ ይገባል። ተቀጥሮ ነው እናምን አይደለም። በዚህ ሌላም ጥቅም እናገኘው ነገር አለ። ዛሬ መጥቶ ኮሎኔል ወይም ከሌ ነው ስላዘዘ የሚቻ ብሎ ጥፍር የሚነቅል ወታደር እናስወግዳለን። ሲጠየቅ ማየት አለበት። ምን ችግር አለው ከሌ የመጣ ትእዛዝ ነው የሚባል ነገር እንደሌለ በሰባይ መብት ጉዳይ ላይ ጣስ የሚል አሰራር እንደዚህ አይነት ነገር እንደሌለ እንዲያውቁት እስከ በታች ድረስ ያሉ ሰዎች በሙሉ ወደ ህግ መቅረብ አለባቸው። ህብረተሰባችን ምን አቃቸው ሰዎች በሙሉ ተቆመን የሰባይ መብት ተጠሱቱ ይሄ ነው ተብሎ ተደርድሮ የሚያልቅ አይደለም። እኛ የፖሊስን ብቻ ምን ነው በደህንነት ሆኖ እኮ ብዙ ነገር ያደረጉ ሰዎች አሉ። አዎ ቢግ ኔምስ እኮ ዶክመንተሪው ላይ ተጠቅሷል። አዲሱ ለገሰ አባይ ጻዬ ሲባል ሰምተናል። የደህንነት ኃላፊው ጌታቸው ሲባልም ሰምተናልና አዎ እና አባይ ጻዬ አቶ አባይ ጻዬ እና አዲሱ ለገሰን በተመለከተ ምናልባት ልጅ የተጠቀሰበትን አግባብ ካየ ነው እኔ ዛት ማች እኔ ኦፌንዲንግ አይደለም በርግጥ ምንድነው ያደረጉት እነሱ መጥተው ያስገደው መድፈሩ ሰርፕራይዝ ሆኖባቸው ምናልባት ከያዲግ ውስጥም ከሲኒየሮች ውስጥ ተውጣተው ተልከው ሊያጣሩ መጥተው አጣርተው ሾክ ሊሆነው አሁን ትለቀቃላችሁ ወደ ብረሰቡ ትገባላችሁ ይሄን ነገር ግን ባታነሱት አይነት ነው እኔ ገባኝ ምናልባት ይሄ ከለላ መስጠት አይሆንም ወይ ለወላ መስጠት ነው አሁን እኮም እዚህ ባለፈው ስርዓት የሰባይ መብትን ከኪሱ የቆነጠረ እንደሚሰጠን የሚያስብ ስርዓት ነው። የድረስ ሊሚት አለ። ይሄን የሰሙ ቀን እኮ ትልቅ ስብሰባ አድርገው ሪአክት ማድረግ ነበርባቸው። እኔ አይ ስቲል ወንደር ያ ሰው ይታይዟል አልተያዘም። ይሄንን የገረሰዶም ተግባር የሚፈጸሙ ሰውዬ ይሄን ስራ ላይ ሊኖር ይችላል። የሱ አይነት ሰዎች ምን ስራ ላይ ሊኖር ይችላል? ይሄንን ያኔ ለሱ ሪአክት አላደረጉም። እነሱ ምንድነው እነኛውን ሲኒየሮቹ የምትላቸው በአጠቃላይ ሁሉ ጊዜ የሚያስጨንቃቸው የኢህአዴግ ስርዓትን ማስቀጠል ነው። በምንም ይሁን በምንም እኛ ኤግዚስት ምናደርገው እነሱ ፓርቲው ነው እንዲቀጥሉ ነው የሚያስቡት እነሱ ያን ያለ መረጋጋቸው ፖለቲካሊም ሌጋሊም ያስጠይቃቸው በነገራችን ወንጀል ሰምቶ ማለመጠቆም ራሱ ወንጀል አይደለም ወንጀሉ እንዲደበሰበት ሲሉ ማመቻቸት ያርጉበት ኢንቴንሽን ነው ማለት ኢንቴንሽኑ ማለት ሁለት ነው አንደኛው ፖዚቲቭሊ ካየ ነው እነኚህ ልጆች ወጥተው የግብረሰዶም ድረስ መደፈር እንዳለ ቢናገሩ ህብረተሰቡ ውስጥ የሚፈጠረው ሾክ አለ ካልቸራልም እንትን እሱ ነው ይያስባል አንደኛው ፖዚቲቭሊ ሲያስበው ሁለተኛው ግን ይሄ ነገር ተልበሱ ሰው እንዲቀርና ስራቱ ከጥያቄነት ገና ይለው ተደርጎ ከዛ እንዲቀጥል ነው ያሰቡት ነው እንግዲህ አሁን የዶክተር አብይም አስተዳደርም እናመሰግነው ለዚህ ነው ሊሚት በሌለው ደረጃ እየነገረን የተዘረፈነውንም እየነገረን ነው የተቀጣነውንም የተፈጸመብን እየነገረን ነው ጥሰትም ይሄን ነው ስናኩ ነው አሁን አንዳንዶቻችን ቅኝ ግዛቶች ነበር እንደ ያልንኩ ነው 27 አመት በራሳችን ቋንቋ ስለምናገርና ጥቁሮች ስለሆነ ነው እንጂ ቅኝ ግዛት ነበር ማይታወቀ ያንተን ቋንቋ የሚናገር ሰው ስለሆነ እንዳንተ ቆዳው ጥቁር የሆነ ሰው ስለሆነ እንጂ ይሄን አይነት ግፍ አብሮም ይበላ አብሮም ይጠጣ ድርም ተጣራራው ምትቀበር ምትደራረሰው
እኔ እንጃ ነኝ ግራዚያኒ በእንደዚህ አመት 1 ትሪሊየን ብር ወደ ውጭ ሀገር እንዲሸሽ አድርጎ የሁሉ ቶርቸር ፈጽሞ የሁሉ እርስ በርስ ማባላት ይፈጽማል ብዬ ማሰብ ይከብደኛል። አንዳንዴ በጣም ያሳዝናል ያለበት ነገር። ግን ቀደም እንዳልኩ ጠቅላይ ሚኒስትሩ ባለፈው ምን አሉ? እኔ ማቀውን ያለ ሰው ባሳውቃሉ። እኔ ማቀውን ለእናንተ ብነግራችሁ አትችሉትም አሉ። ስሜታችሁ ሊቋቋም አይችልም አሉ። እኔ ይገባኛል። ለምን እኔ ብዙም እንደዚህ ፈልፋይ ሳሎን መረጃ በስራ ዓለም የሚያጋጥመኝ ነገር በጣም ዝግን ነው። ከራሴ ክላይንቶች ጋር ኮከራከር ነበር። እንደዚህ የምርህ ነው እንደዚህ አድርገዋል ገባና ለባለቤት ይነግራታል ወይ ለጓደኞች ይነግራቸዋል። እዚህ ሀገር መሀል ፒያሳ እንደዚህ ፈጸመ አይደላል። ማመን አትችልም። በቃ በጣም አሳዘኝ ነው። እና አሁን እንግዲህ አሁን ህብረተሰቡ እያወቀው ነው። አሁንም ግን እንደው ማስተላልፈው መልእክት በተለይ ለወጣቶች ማለት ነው፣ ለወጣቶች ስለ ይሄን ነገር ሌላ ሰዎች በተለይ ሲኒየሮቹ ማለት ነው ውሸት ነው። አሁን ትላንትና ከአራት ትግራዋይ አክቲቪስቶች ጋር ነበርኩኝ ምሳ ይበላ ነው። ይሄን የማያምኑም አሉ። ውሸት ነው፣ ይሄ ፖለቲካ ድራማ ነው። የሚያነክሰውም ልጅ ውሸት ነው፣ ጥፍሬ ተነቀለ የሚለው ውሸት ነው። እስቲ አንድ ጥፍር ሲነቀል አይተናል ብሎ ሲከራከርኝ ነበር ልጅ አለ። እንግዲህ እዚህ ዩኒቨርሲቲ ሁለተኛ ዲግሪ ያለው ሰው ነው። እኔ አይቻለሁ፣ በስራው ዓለም አውቃቸዋለሁ። ይህንም አሁን ለፖለቲካ ፍጆታ ከመዋሉ በፊት ነው አውቀው ብዬ ነገርኩት። እና የምርም የሚገረሙ ሰዎች እኮ አሉ። የሚገርም ይሄን ድራማ ነው ብሎ የሚያስቡ ሰዎች አሉ። ይህንን ግን እንዲያስቡ ያደርጓቸው ያሉት ማን ናቸው? እነኛ ናቸው። ጥቅማቸው የተነካባቸው ዘላለም እችን ሀገር እየቦጠቦጡ ለመኖር የሚፈልጉ እዚህ ሀገር ላይ ንጉሳዊ ስርዓት እየገነቡ የመሰላቸው እንዲሁም የዘረፉትን በቢሊዮን የሚቆጠር ብር ቀስ እያሉ እያመነጀጉ ለመብላት ያሰቡ ሰዎች አሉ። እነሱ ይሄ ነገር ከሚቀር በወጣቶች ደምም ቢሆን በርስ በርስ ግጭትም ቢሆን ማስቀጠል ይፈልጋሉ። ይሄን ተናገር ከልጆቹ ጋር ይሄን አሁን መናገር የምፈልገው እስቲ ጠጋ ብሎ መጠየቅ ቢችሉ ቪክቲሞቹን ሄዶ ቢጠይቋቸው። ቪክቲሞቹ የተደበቁ እኮ አይደሉም። ሶስት አራት ቴሌቪዥን ላይ ያየናቸው አይደሉም። በጣም ብዙዎች አሉ። እኛንም መጥተው ቢጠይቁን እንዲሁ ይሄ ነገር እውነት ነው ወይ? ከዛ ይሄን ያደረገን ሰው ለምንስ ብለን የምትደግፈው? አንድ ደቂቃስ ይሄ እንዲረዱልኝ ነው የምፈልገው። ከዛ በኋላ ከሚቀጥለው ጀኔሬሽን ጋር ከአዲሱ ጀኔሬሽን ጋር ሌስ ሙቭ ኦን ወደ ሌላ ጉዳይ ነው። በቃ አሁንም የሽማግሌው ስርዓት ልቀቁ ያልናቸው ሰዎች አሁንም ወጣቶችን ማግደውም ቢሆን እርስ በርስ አባልቶንም ቢሆን መቀጠል አለባቸው። እስካሁን ይሄ ነው እንግዲህ የሚያናደኝ። እናጠቃለሁ አለ በዚሁ። በጣም ነው የማመሰግነው አንዱዓለም። በሌላ ጊዜ ደግሞ ያው በኮራፕሽኑ ላይ አይዘር ደግሞ በዚሁ ርዕሰ ወር ላይ ተመልሰን የተለያዩ ሀሳቦችን እናንሸራሽራለን ብዬ አስባለሁ። የዛሬው እንግዳችን አንዱዓለም በእውቀቱ ነበረ። በተለያዩ አምዶቹ በጣም በጣም ቁም ነገር ያዘሉ ጽሁፎችን በማበርከት የሚታወቅ የህግ ባለሙያም ጭምር ነው። በጣም በእናንተ ስም አመሰግነዋለሁ። አንድ አፍታ ብተናችን በዚሁ ይደመደማል። መልካም ጊዜ። እሺ፣ እኔም አመሰግናለሁ።